14 ቆይቄ 14 ለመግደል ነው አሁን ገሏለሁ አሁን ገሏለሁ መቼም ቢሆን ስንት ናችሁ ስለ ያላችሁ እባብ እሺ እባብ ናችሁ አዎ ምን አርጋችሁልስ ካሁን ታስደርጉታላችሁ ለመግደል ነው አታምሚዋል በሽታ አርከብታ በሽታ ምን ላይ ነው የተቀመጣችሁ ሆድ ውስጥ ነው የተቀመጣችሁ ኦኬ በሽታ ጀምራችሁበት 14 አመት ቆይቻለሁ 14 አመት መቼም አሳድገዋል መቼም ሆድ ውስጥ ተቀምጣ አዎ እባብ ነው አዎ ለመግደል ትፈልጋለህ አዎ ኦኬ ትፈልጋለህ አዎ ትፈልጋለህ መቼም ቢሆን መቼም ቢሆን 14 አመት አዎ እዚህ ውስጥ ተቀምጣ አዎ ፍሪ ነጻ ነጻ ና አንሳው ማነው ስምህ በረከት በረከት ነው ስምህ ከየት መጣ እዚህ ደብረዘይት ከማን ጋር መጣ ዛሬ ከእናቴ ጋር እናት ማን ነሽ ስሟ ጣይቱ የት ነሽ ማሚ እንደምንሽ እንኳን ደህና መጣሽ እግዚአብሔር ይመስገን ከየት ሀገር መጣሽ አሜን ደህና ነሽ ሰላም ነኝ ምንሽ ነው ይሄ ልጅ ነው ያንቺ ልጅ ነው አዎ 14 አመት እዚህ ሆድ ውስጥ እባብ ተቀምጧል የት ነው የሚማረው ፋናን ቦሌ ነው የሚማረው እስኪ ስለሱ ንገሪኝ በዚህ ወድቆ ባለ ሰዓት የአምስት አመት ልጅ ሆኖ ወደቀ አዲድ ላይ ከዛ በኋላ ይጥለው ጀመር ይጥለዋል አዎ ይጥለዋል ከዛሬ ጀምሮ አሜን ከዛሬ ጀምሮ አሜን ማነው ስም በረከት በቃ ከዛሬ ጀምሮ አሜን ለዘላለም አሜን በቃ ከፈታፈ 1 2 3 ታንክ ዩ አሜን አሜን በል መውደቅ የለም ሃሌሉያ ኢየሱስ ስም ይባረክ በረከት ነጻ አመሰግናለሁ አባባ ሃሌሉያ አሜን ሙዲያ ናሳክ የራባባ ዲያማስ ደሳለሽ ማሚ በጣም ና በረከት በጣም ሃሌሉያ ስሚ በስንት ጊዜ ነበር የሚጥለው ይሄን ሰሙን ቶሎ ይሆናል ትላንት ራሱ ከትምርት ቤት ነው ከጠርቼ እጃ መጣውት ነው እንዴ አዎ ስለዚህ በቀን ማለት ነው አዎ አንዶር ቼክ ታረጋግና ካንዶር በኋላ መጥተሽ ተመሰከረ አሜን አንዶር አሜን ሰምተሽኛል አዎ ለስንት ወር ለአንዶር አሜን ትምርትን በሰላም ትማር ማሜን ቀፋል ሃሌሉያ ቀፋል ዩ አር ፍሪ አራሜን በልዋ ኦ ኦ ኦ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።